ዛሬ እኔ የዳርክኔት ዌብሳይቶች በመግባት የተለያዩ ሰርቪሶችን ለምሳሌ እንደ ማርኬት ፕሌስ ሊሆን ይችላል ሰርቪሶችን ቻትሩም እና ምን እንደሚመስሉ ገብተን እናያለን አንድ ላይ እዚህ እኔ ስክሪንሾት ሪከርድ በማድረግ እናንተ ምን እንደሚመስል አብረን እናያለን ማለት ነው። ብዙ ጊዜ ዳርክኔት ላይ ሲገባ ጥንቃቄዎችን ያስፈልጋሉ እነዛን ጥንቃቄዎችም አብረን እናያለን። ዳርክኔት ውስጥ ለመግባት ብዙ ሰዎች ይፈራሉ ብዙ ሰዎችም ወደዛ ማይደርሱም እና ትክክል ናቸው እንደዛ ማድረጋቸው አይመከርም እኔም እንደዛው አልመክርም ያው ጥንቃቄዎች አርጌ ነው ምገባው ምናልባት ለትምህርት ይሆናል ብዬ ነው ይሄን ቪዲዮ ያዘጋጀሁት። ዳርክኔት ውስጥ ምን ይገኛል ብዙ የሚያስፈሩ ወሬዎች አሉ እነት እንደሚያስፈራው ነው ወይ ለምሳሌ እንደ ማርኬት ፕሌስ ውስጥ የሚሸጡ አደንዛዥ እጾች አሉ የተሰረቁ መሳሪያዎች የተሰረቁ ሞባይሎች ላፕቶፖች ቀጥሮ ሰው ማስገደል የተለያዩ በብር ማለት ነው ማርኬት ፕሌስ ላይ እንደዚህ አይነት ሰፊ ነገሮች አሉ ያው በመጥፎ ጎኑ ማለት ነው። ከዚህ ባሱም ሌሎች መጥፎ ጎኖች አሉ አንዳንድ ሩሞች አሉ ለምሳሌ ሬድ ሩም ይባላል እዛው በመግባት ሰው ቶርቸር ሲደረግ ማየት አለ እና እነዚህ ነገሮች እነት ናቸው ወይ እነሱም ቼክ እናረጋለን አንድ ላይ። ወደዛ ከመግባቴ በፊት ግን ለመጀመሪያ ዳርክኔት ምንድነው? ዳርክኔት ማለት ኢንክሪፕትድ ወይንም ደግሞ ድብቅ የሆነ የኦንላይን አካል ሲሆን በማንኛውም የሰርች መሳሪያ ወይንም ደግሞ ሰርች ኢንጂን ኢንዴክስ ሊደረግ የሚያችል ዌብ አይነት ነው። ዳርክ ዌብ አንዳንድ ጊዜ ዳርክኔት እየተባለም ይጠራል። ዳርክ ዌብን ብዙ ጊዜ ሰዎች የሚጠቀሙበት ሚስጥራዊ ፋይሎችን ለመጠበቅ ነው ይላል እና በማንኛውም አይነት ብራውዘር ወደ ዳርክ ዌብ መግባት አንችልም። ቶር የሚባል አለ ብራውዘር ነው እሱ ያስፈልጋል አለ ወደ ዳርክኔት ለመግባት ማለት ነው። እኔም እሱን ዳውንሎድ አድርጌ ነው ወደዛ መገባው። ስለ ዳርክኔት በደንብ ለማብራራት እዚህ ጋር እንደምታዩት ለምሳሌ ጉግል አለ ፌስቡክ ትዊተር እንደ ዊኪፒዲያ እንደገና ዩቲዩብ አለ እና እዚህ ጋር ከላይ ያሉት ያው ሰርፌስ ዌብ ይባላል እና አሁንኛ እየተጠቀምንበት ያለው በአሁን ሰዓት በኖርማል ብራውዘር እየገባን ለምሳሌ በጉግል ክሮም እና በፋየርፎክስ ብራውዝ ምናረጋቸው ናቸው ከላይ ያሉት። ይሄ እንግዲህ ሰርፌስ ዌብ ይባላል ከላይ ያለው። ከታች ያለው ደግሞ እዚህ ጋር ዲፕ ዌብ ይባላል እንደ ኢሜል እንደ PayPal የገንዘብ መለዋወጫ ወይ ደግሞ የባንክ አካውንቶች ብራውዝ ምናረጋቸው የመንግስታት ዳታዎች የሆስፒታል ሊሆን ይችላል እኛ ፓስወርድ እና ዩዘር ኔም ይጠይቁናል ዲፕ ዌብ ይባላሉ። ጉግል ድራይቭ አለ ለምሳሌ እዚህ ጋር ይሄኛው በዚህ በኩል ያለው ዲፕ ዌብ ይባላል ማለት ነው። ከ94 እስከ 95 ያለው ዲፕ ዌብ ይባላል። ከዛ በኋላ ከታች ያለው ቢያንስ 2% ዳርክ ዌብ ወይ ደግሞ ዳርክ ኔት ይባላል። በቶር አማካኝነት ነው የሚጎበኘው ዳርክ ዌብ ማለት ይሄ ፓርት ማለት ነው። እና ወደ ዳርክ ዌብ ከስንገባ ምንድነው እናረጋው መጀመሪያ ቶር የሚለውን ሶፍትዌር እናወርዳለን መጀመሪያ እና ይሄኛው ዳውንሎድ እናረጋለን ዊንዶው ከሆነ ለዊንዶው ለአፕል ከሆነ እናወርዳለን ማለት ነው። ሊኑክስም አለው አንድሮይድም አለው ማለት ነው። በስልካችንን መጠቀም እንችላለን ግን በጣም ሴፍ አይደለም ስልክ ላይ ለመጠቀም። ብዙ ጊዜ አንዳንድ ሰዎች ተጠቅመው በዳርክ ዌብ ውስጥ ከገቡ በኋላ ከሆነ ሰዓታት በኋላ ብዙ ጊዜ ሚስጥራቸው ይሰረቃል ይባላል። ለምሳሌ እንደ ኢሜይላቸው ላይ ያሉ ፓስወርዶች ሊሆን ይችላሉ ወይ ደግሞ የPayPal አካውንት በጣም የመሰረቅ ቻንስ ሰፊ ነው ይባላል። ብዙ ጊዜ ይሰረቃል እዚህ ላይ ይሄው ማንንም ተሰርቆ ለሌላ ሰው ይሸጣል አንዳንድ እዚህ ላይ ማለት ነው። ዳርክ ዌብ ላይ አከሮች አሉ። እነዛ አከሮች ሁለት ነገር ነው የሚያደርጉት። አንድ እንደኛ አይነቱ ለሚገባ ሰው እኛን ሃክ ለማድረግ ሁለት ደግሞ ሰርቪስ ለመስጠት ምን እንደምትፈልጉት ብለው ያው የሃኪንግ ሰርቪስ ይሰጣሉ ማለት ነው። ማስደረግን ፈልገውን ሰው እኛ ነገረናቸው እነሱ ተከፍሏቸው ሃክ ያደርጉልናል ማለት ነው። ለሁለት አገልግሎት ነው እዚህ ውስጥ የሚገቡት ማለት ነው። እና ምን እናረጋለን ዳውንሎድ ካደረግን በኋላ ይሄኛውን ቶር ቀጥታ እንከፍተዋለን ማለት ነው። እኔ ጋር አሁን ኦሬዲ ተጭኗል ቶር ብራውዘር ይባላል። እና ለጥንቃቄ ብዬ VPN እጠቀማለሁ። VPNንም ብትጠቀሙ ጥሩ ነው። ለማንኛውም ከገባችሁ PS iPhone ይባላል ነፃ VPN ነው። ቶር ብራውዘር እንላለን። ያው ብዙ ጊዜ ይሄኛውን እንግዲህ እኔ ላፕቶፕ ስጠቀም የተለያዩ ፓስወርዶች ምናምን ነበሩ ላይ ላይ ፎርማት አድርጌ ነው የምጠቀመው ይሄ ላፕቶፕ ማለት ነው። የተለያዩ ዳታ መፈልጋቸው ዳታዎች ነበሩ ለምሳሌ ሴቭ የሆኑ የPayPal አካውንት እዚህ ላይ ተጠቅም ነበር እሱንም አጥፍቻለሁ። እንደ አዲስ ነው ፎርማት ያረኩት ይሄ ላፕቶፕ ማለት ነው። ካረኩት በኋላ ነው ወደ እንትን ወደ ዳርክ ዌብ ምገባው። ቶር ከፍቻለሁ። ከዛ በኋላ ኮኔክት እናረጋለን። አሁን ኮኔክት ሆኗል። ኤክስፕሎር ፕራይቬትሊ ይላል። ማንንም ሰው ሳያቀን ነው ያው ኤክስፕሎር ምናረጋው። ያው ዋናው ጠቀሜታው
ጥሩ ጎኑ የሚታየው ብዙ ጊዜ ዳርክ ዌብ ላይ ለምሳሌ አንድ ሰው ትልቅ ሚስጥር ከያዘ አንድ የመንግስት ሚስጥር ሊሆን ይችላል መጥፎ ሲሰራ ያ ድርጅት ወይ ደግሞ መንግስት ሊሆን ይችላል ያ ሚስጥር ለመላላክ ሲፈልግ ለራሱ ለህይወቱ ከሰጋ ዳርክ ዌብ ውስጥ ገብቶ ያን ነገር መላላክ ይችላል ማለት ነው። ይሄ ጥሩ ጎን አለው። አሁን ምንድነው የምናደርገው እዚህ ጋር ሰርች ኢንጂን አለ። ይሄ ሰርች ኢንጂን ምን ይላል? ደክ ጀጎ ይባላል። ይሄ ማለት ያው ልክ እንደ ጉግል ነው። ልክ የጉግል እንደ ምንለው ማለት ነው። ይሄኛው ቶር ደግሞ ልክ እንደ ጉግል ክሮም ሊሆን ይችላል ወይ ደግሞ ልክ እንደ ፋየርፎክስ እንለዋለን። ይሄኛው ልክ እንደ ፋየርፎክስ ነው። ይሄ ቶር ብራውዘር ማለት ነው። እና እኔ ግን ይሄን ሰርች ኢንጂን አልተጠቀምም። ለምን? ይሄ ሰርች ኢንጂን ብዙ ጊዜ የሆነ ነገር ሰርች ስናረግ ሰርፌስ ኔት እና ዳርክ ኔት ያለውን አንድ ላይ ነው የሚያመጣልን። እኔም ፈልገው ዳርክ ኔት ላይ ያለውን ብቻ ሰርች እንዲያደርግልኝ ሌላ የሰርች ኢንጂን ነው የምጠቀመው። እሱም የሰርች ኢንጂን ምን አለ እዚህ ቡክ ማርክ ላይ አድርጌዋለሁ። በጣም የተለያዩ ብዙ አሉ እና የመረጥኩት አለ አንድ ሰርች ኢንጂን አለ አህሚያ ይባላል። እሱን ከፍተዋለሁ እና ዳርክ ኔት ላይ ያለው ብቻ ነው የሚያመጣልን ማለት ነው ይህ ሰርች ኢንጂን። ለምሳሌ ምን ሰርች እናርግ? ይሄን ቪዲዮ በሶስት ከፍየዋለሁ ሌቭል ያው ደረጃ 1 ደረጃ 2 ደረጃ 3 ብዬ ከፍየዋለሁ። ደረጃ 3 ያው ቀለል ያለ ነው፣ ደረጃ 2 ደግሞ ከበድ ይያል ይመጣል፣ ደረጃ 1 ደግሞ በጣም ከባድ። እንደዛ ብዬ ከፍየዋለሁና ከደረጃ 3 ጀምራለሁ። ለምሳሌ ደረጃ 3 ምን ቼክ እናረጋለን? ማርኬት ፕሌሶችን ቼክ እናረጋለን፣ ምን ምን እንደሚሸጡ። ለምሳሌ የሚሸጡ እንደ Netflix አካውንቶች እንደ Spotify አካውንቶች ይሸጣሉ፣ የተሰረቁ ነው እንግዲህ። እንደገና እንስሳቶች ይሸጣሉ፣ እንደገና ነብሮች፣ ህጻናት ነብሮች ይሸጣሉ። ቺምፓንዚ ማልዌር የሚባል የኮምፒውተር ቫይረስ አለ። እንደገና ድራይቨር ላይሰንስ፣ የኮሌጅ ዲግሪ እንግዲህ ያዘጋጁልናል ማለት ነው እኛ ስንፈልግ። ብዙ ጊዜ ግን አንድ ጥንቃቄ ምንድነው እና አንድ ሰው ሰርቪስ አገኛለሁ ብሎ ገብቶ ከፍሎ ከከፈለ በኋላ ከመቶ ቢያንስ 5 ወይ 10% ነው ብዙ ጊዜ ትክክለኛ ሰርቪስ የሚሰጡት ማለት ነው። ማርኬት ፕሌስ ቼክ እናረጋለን። ባይ ፓስፖርት ኦንላይን ይላል። ፓስፖርት ኦንላይን ለመግዛት ነው። nomail.com ብዙ ጊዜ ኢሜል ራሱ እዚሁ ዳርክ ዌብ ላይ ክሬት የሚደረግ ኢሜል አለ። ኢሜል ሰርቪስ የሚሰጡ ራሱ አሉ እዚሁ ላይ ማለት ነው። እነዛ ሰዎች ላለመያዝ በዛ ኢሜል ይጠቀማሉ ማለት ነው። እና እዚሁ ገብተን ነው ኢሜላችንን አክሰስ የምናደርገው ማለት ነው። ባይ ሪል USA UK ካናዳ ፓስፖርት ይላል። እንደገና ድራይቨር ላይሰንስ አለ፣ እንደገና አይዲ ካርድ፣ እንደገና ቪዛ ራሱ እናዘጋጃለን ይላል። ትክክለኛ ያው በመንግስት ውስጥ ሬጅስተር የተደረገ ፓስፖርት እሰጣለሁ እያለ ያለው ብር ቅድሚያ የሚያስከፍሉ ይመስለኛል። ካስከፈሉ በኋላ ነው እንግዲህ በቢትኮይን የሚቀበሉት። ክሬዲት ካርድ ምናምን አይጠቀሙም። በርዛ ከተጠቀሙ ያው እንያዛለን ብለው ስለሚፈሩ ያው ስራቸው አብዛኛው በቢትኮይን ነው። ቢትኮይን ደግሞ ያው ያ ሰውዬ አይያዝም፣ አድራሻ የለው፣ ስም የለው፣ ጀስት ኮድ አለ። በዛ ኮድ ነው ቢትኮይን የሚላከው ማለት ነው። እና እዚህ ጋር ደግሞ ይሄ ደግሞ ፌክ ፓስፖርትም አለ እዚህ ጋር ደግሞ ከፈለጋችሁ ይላል። እሺ አሁን ወደ ሌላ ቀጣዩ ፔጅ ደግሞ እንሄዳለን። አህሚያ ላይ እንገባለን። አህሚያ ቅድም እንዳልኳችሁ የሰርች ኢንጂን ነው። ማልዌር ብለን ሰርች አድርጌዋለሁ። ኖ ዲስክ። እሺ እዚህ ጋር እንግዲህ ሰርች ስናደርግ እንደዚህ ያመጣልናል። ቅድም እንዳልኳችሁ ማልዌር ያው ቫይረስ ነው። ይህ ማልዌር የተለያየ አይነት ቫይረስ ነው። እዚህ ላይ እንግዲህ ይሄን ቫይረስ ገዝታችሁ ያው አታክ ለማድረግ ዌብሳይትም ሊሆን ይችላል። ያው አይመከርም እንግዲህ እንደዚህ አይነት ነገር ማድረጉ። እና እንደዚህ አይነት የሃኪንግ ሰርቪስ የሚሰጡ አሉ ለማለት ነው። ማልዌር ይሸጣል እዚህ ላይ። እዚህ ሶፍትዌር ይላል እዚህ ጋር ኢዝ ቬሪ ኢዚ ቱ ዩዝ ይላል። አሁን ይሄ ዳርክ ዶክ ይባላል ዌብሳይቱ። የተለያዩ ሰርቪሶች የሚሰጡት እዚህ ጋር ድረግ አለ፣ ሲቪል ሶፍትዌሮች አሉ፣ ቱቶሪያል ኮንፊደንሻል ኢንፎርሜሽን አለ። እዚህ ጋር ደግሞ እንደምታዩት ዲጂታል ላይ ደግሞ ቪዛ ካርድ አለ፣ የተሰረቀ ቪዛ ካርድ ይሸጣል። እንደገና ፔፓል አካውንት ራሱ ይሸጣል። እዚህ ጋር ለምሳሌ የጀርመን ይላል ቪዛ፣ ኔትፍሊክስ አካውንት፣ የሌላ ሰው አካውንት ይሸጣል። አንድ የመሳሰሉት እንግዲህ ይሸጣሉ ማለት ነው። እዚህ ከዚህ ደግሞ እንውጣና ደግሞ ሌላ ደግሞ ሰርች እናድርግ እስቲ። ይሄ ደግሞ ለምሳሌ ኢምፓየር ማርኬት ይባላል። የተለያዩ አይነት ፕሮዳክቶች ይሸጣሉ። ያው እዚህ ላይ እንደምታዩት እዚህ ጋር ጋጀት ላይ ምን እናገኛለን? አፕል የተሰረቁ ስልኮች ማለት ነው። እዚህ ጋር ብራንድ ኒው አፕል አይፎን 12 ፕሮ ማክስ 512 ጂቢ በ500 ዶላር ይላል። ይሄኛው ደግሞ ቶርች ሊንክ ይባላል። ይሄኛው ሳይቶችን ሊንክ ያስቀምጥልናል። ብዙ ጊዜ ለማግኘት ይከብዳል። ይሄ የዳርክ ዌብ ሳይቶች ለማግኘት ስለሚከብድ የዳርክ ኔት ሊንኮችን ያስቀምጥልናል። የተለያዩ እዚህ ጋር ሊንኮች አሉ። ለምሳሌ የምታያቸው እዚህ ጋር
ቬሪፋይድ መሆን አለመሆኑን ደግሞ እዚህ ጋር ይነግረናል። ኖት ቬሪፋይድ አብዛኛው ኖት ቬሪፋይድ አይደለም። ይሄ ይጠቅማል ማለት ነው። ፌክ ይሁን አይሁን አንዳንዴ ለዛ ይጠቅማል መሰለኝ። አሁን ይሄ ቶም ኤንድ ጄሪ ለማለት ያው ይሄ የእጽ እንትን ነው፣ የአደንዛዥ እጽ ነው። ቶም ኤንድ ጄሪ መጡበት በስሙ ይጠቀማሉ። ይገርማል። እንደገና እዚህ ጋር ምን ይላል? አውቶሾፕ ይላል። እስቲ መኪና ነው ወይስ ምንድን ነው አውቶሾፕ? እስቲ የምትፈተው ለማንኛውም አኖኒመስ ደግሞ ኢሜል ኢንስታንት ሜሴጂንግ ይላል። እስቲ እንፈተው ይሄኛውን። አሁን ቶም ኤንድ ጄሪ ማለት እንግዲህ ይሄው ነው። አብዛኛው አደንዛዥ እጽ ነው፣ በስሙ ነው የሚጠቀሙት ማለት ነው። ኮርስ መሆኑ ነው። ይሄ ደግሞ ኢሜል ለማግኘት ነው። አኖኒመስ ኢሜል መክፈት እንችላለን በዚህ ማለት ነው። ፎርስ ይባላል። ያው ሃከሮችን ያው ሃየር ለማድረግ ማለት ነው። አንዳንድ ጊዜ የሆነ ዌብሳይት ሀክ እንዲደረግን ከፈለግን እዚህ መተን እነዚህን ሰርቪስ እንቀጥራቸዋለን ማለት ነው። እንግዲህ ዌብሳይቱ እንደዛ ነው። ለምሳሌ እዚህ ጋር ምን ይላል? ቁጥር አንድ ሃከርስ ፎር ሃየር ይላል። ቁጥር አንድ ነን ይላል። አብዛኛው ዌብሳይቱ ላይ እንግዲህ ቁጥር አንድ ነን፣ አብዛኛው እንደዛ ነው የሚሉት። ይመለስላቸዋል ነው የሚለው ገንዘቡ። በጣም ይገርማል። በታሪክ አይመልሱም። የሆነ ብር እዚህ ላይ ላካችሁ ማለት በቢትኮይን በቃ እንትን አይመለስም። ማን ነው የወሰደው ምናምን አታገኙትም። ይህን ሰውዬ ዌብሳይቱ ላይ ብትገቡ እዚህ ላይ ዲክ ዌብ ገብታችሁ ብትጠይቁት አይሰማችሁ። የት ነው ያለው የት ሀገር እንዳለ ራሱ ማወቅ አይቻልም። ይሄ ሰርቪስ የሚሰጡት ድርጅቶች ማለት ነው። እነዚህ ሰዎች አይታወቅም። የሆነ ቤቱ ላይ ቁጭ ብለው ሊሆን ይችላል። አንዱ ከሆነ ቦታ ላይ ይህን ነገር የሚያደርጉት ማለት ነው። እንግዲህ ዲፕ ማርኬት ይባላል እዚህ ጋር። እዚህ ጋር ታይገር ሾፕ አለ። ምንድን ነው የሚሸጠው? እዚህ ጋር እንግዲህ ፕሌይስቴሽኖችን ይሸጣል። እዚህ ጋር እንደምታዩት ነው ፕሌይስቴሽን 5 $300 ማለት $320 በጣም ርካሽ ነው። ይሄ ከቦታው በጣም ውድ ነው። ፕሌይስቴሽን አሁን ኖርማል ጉል ብናደርግ በጣም ውድ ነው የሚሆነው። እዚህ ጋር $300 ይላል። አስተያየቶች አሉ። እዚህ ጋር ደግሞ ሊስቲንግ ፋየር ይላል። አሪፍ ነው ለማለት ነው።